ሰላም እንደምን ዋላችሁ ኤልሳ ነኝ በድጋሚ ዛሬ ደግሞ እዚህ ጋር እንደምታዩት ጎመን ቀይ ሽንኩርት ቃሪያ ነጭ ሽንኩርት ጨው እና ዘይት አለኝ እሱን ለሳይድ ነው የምንሰራው ዋናው ዛሬ የምንሰራው ጎረድ ነው ጎረዱ ምንድነው ለየት የሚያደርገው አዋዜ በአፍሬንጅ አዋዜ ሰርቻለሁ ኦሬዲ በሱ ነው ማረጋው ማለት ነውና ለከታተሉኝ አብረን እንሰራለን አሁን ሽንኩርቱን መክተፍ ጀምሬያለሁ ለጎመኑ ስጋው እንዳይበርድብን መጀመሪያ ጎመኑ ነው የምንሰራው ጎመኑ እንደዚህ በደንብ አድቀን ከከተፈን በኋላ አንድ ላይ ነው ሽንኩርቱንም ነጭ ሽንኩርቱንም ጎመኑንም አንድ ላይ ጨምረን ብዙም ደቂቃ አይፈጅም ከ10 ደቂቃ ያነሰ ይደርሳል ቃሪያውን ብቻ ነው መጨረሻ ላይ የምንጨምረው ነጭ ሽንኩርቱን በእንትንም ማድረግ ትችላላችሁ እኔ ዝም ብዬ በቢላ ነው የምከትፈው ያለሁት እናንተ በዚህ በሽንኩርት ነጭ ሽንኩርት መፍጫ ነገሯ በእጅ ተይዛ የምትደረገው በሱ ማድረግ ትችላላችሁ ከፈለጋችሁ እንደዚህ አድርጌ ጨርሼ ደስቱ ቃሪያውን ለበኋላ ነው ማዘጋጀው መጨረሻ ላይ ነው የምንጨምረው እዚህ ጋር ይቅርታ ስጨማምር የቴክኒክ ብልሽት ተፈጥሮ ተቆርጧል ሳልን ግን ያው እንደምታዩት አንድ 5 ደቂቃ ምናምን ይሆን በደንብ ከድኘው በንፋሎቱ በስል ብሏል ለሚያበሻ ጎመን ነው ያረኩት ግን በደንብ እንትን አይልም ሙትት አይልም ግን ደስ የሚል አይነት ጣም ነው የሚኖረው በጣም ይጣፍጣል ያላችሁ እኔ ይመስላል ያው በትንሹም ስለሆነ የሰራሁት ብዙ ጊዜ አይወስድም ማለት ነው እና ቆንጆ ቃሪያውን ጨምረን በቃ እናወጣዋለን ማለት ነው አሁን ወደ ስጋውን ወደ መስራቱ እንሄዳለን ብረት ድስት እንደዚህ ያለው ቅቤ ትንሽ አድርጌበት ስጋውን እንጨምራለን አሁን የጥሬ ስጋ ነው ማድረግ ያረኩት ያው እሱ ብዙም መብሰል ስለማይፈልግ ጎረድ ነው የምንሰራው እንዳልኳችሁ እንደዚህ እሱን አቁላልተን ሳይሆን ጠብሰን ጨው ጨምረን እነዚህ መልኩ ከቀየረ በኋላ እዚህ ጋር ከትፌ ያዘጋጀሁት ነጭ ሽንኩርት ቀይ ሽንኩርት እና ቃሪያ አለኝ እሱን አንድ ላይ እጨምራለሁ ማለት ነው ሊወጣ ስል ብዙ መብሰልም አይፈልግም ያው የጥሬ ስጋ ስለሆነ በጣም ከበሰለ ግን ትር ይላል ይሄን ያልኳችሁን ፍሬንቹን የቀላቀልኩት ኮረሪማ ሰናፍጭ እና ኦሊቭ ኦይል አርጌ ነው የቀላቀልኩት አረቄ ትንሽ ጠባ አርጌበታለሁ ዋይንም ማድረግ ትችላላችሁ ከፈለጋችሁ ለልጆች ግን የሚሆን ከሆነ ያው መጠጡን አንጨምርም ለኛ ብቻ ስለሆነ የሰራሁት ለጣዕሙ አርጌበታለሁ በጣም ነው የሚጣፍጠው ሞክሩት አይሆፕ ትወዱታላችሁ የሳምንት ሰው ይበለን ሰላም ሁኑልኝ መልካም ጊዜ ከወደዳችሁት ላይክ ሼር ማድረግ አትርሱ በድጋሚ ደህና ሁኑልኝ ሀገራችን ሰላም ያርግልን ያው እንደምታዩት እንደዚህ ቆንጆ ጎመኑም ስጋውም ቆንጆ ነው ሞክሩት መልካም ሳምንት